ሃይ ጋይስ እንዴት ናችሁ? እንግዲህ ዛሬ ማወራላችሁ ስለዚህ ሜካፕ አሰራር ነው። ኪፕ አፕ ፎሎ ሚ፣ ደግሞ ፎሎ ሰብስክራይብ ማድረግ እንዳትረሱ። ቴንክ ዩ። እሺ መጀመሪያ ስንጀምር እንዴት ነው የምንጀምረው? ኩል እናመጣለን፣ እነክራለን። እስቲ እየተመለከታችሁ በጣም ያምራል። ዋው ቅርጽ እንዳትስቱ፣ በጣም አሪፍ። ቀጥል። እንዲህ አሁን ያልቃል፣ እየጨረስኩኝ ነው። እንዴት ነው ያምራላ? ኦን ፍሌክ ኤግዛክትሊ። ልክ አያችሁት? ፐርፌክት። ይሄ ደግሞ የምትመለከቱት ኮንሲለር ይባላል። እሺ we're just gonna put it under our eyes ትንሽ። አዎ ከዛ ይሄኛውንም እንቀባለን በደንብ። የስ ትንሽ ደግሞ አገጫችን ላይ፣ ግንባራችን ላይም ትንሽ፣ አፍንጫችንም። የስ ሰር። እሺ ከዛ ስፖንጁን እናመጣለን። ከዛ ፈረንጆች እንደሚሉት we're gonna dab it dab፣ በኢትዮጵያ ሲሆን ደግሞ ደብደብ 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 እናደርገዋለን። ከዛ ብሌንድ እስኪያደርግ ድረስ we'll dab it all together ማለት ነው። ፐርፌክት። Nobody gonna want it sorry. Nobody gonna want it sorry. ናካሶኒ ናካሶኒ። አሁን ፋውንዴሽን እናደርጋለን 6 ጊዜ 1 2 3 4 5 6። ከዛ እናስቀምጠውና በስፖንጃችን ይዘን አሁንም እናደርጋለን። ቀድም ደገሙልኝ እስቲ። ዳብ እናደርጋለን። ዳብ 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 አገን። ከዛ ብለንድ እናደርገዋለን ማለት ነው ሁሉንም። እስቲ በደንብ በደንብ። yes sir። በዛው እንዳይደብራችሁ እየፈታ እያለን ና ወንዴ ንክ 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 ዳናና ወክ ንክ ዳናና። አሁን ወደ ዋናው ነገር ደረስን። ወደ ፍርኖ ድምፅ አይደለም፣ ወደ ፓውደሩ ማለት ነው። ብራሻችንን እናነሳለን፣ እንቀባለን። ትንሽ ትንሽ ዳበስ ዳበስ። ይኸውላችሁ መታ መታ መታ። በቃ እንደ ፍርኖ ዱቄት ማለት ነው። ወፍጮ ቤት እንደገባችሁ ቁጠሩት። ነጣ ካላላችሁ እንዳታቆሙ። በደንብ በደንብ የፊታችሁን ከለር እንዳትለዩት። በደንብ ተቀቡ። በጣም አሪፍ ነው። Next we're going to use our naked palette. We're going to choose a color ለአይሻዶዋችን ማለት ነው። ምን ይሁን? Yeah. So we're just going to go for the gold one. Yeah, see the gold on number 2. That's what we're going to use. ከዛ እንቀጥላለን። አሁን እናደርጋለን ቀስነን። we're gonna do it on our eyes. It's gonna help us look more fake. I'm playing. We're just gonna do our makeups now. አይሻዶዋችንን እንቀባለን። yes። እሺ ቀጥሎ ደግሞ አሁን ምንድነው የምንጠቀመው? ማስካራ እንጠቀማለን። ቀንደባችንን ወደ ላይ በደንብ እናበጥረበታለን። እንዲመቻችሁ አድርጋችሁ በደንብ ቀንደብ ቀንደብ አድርጉት። ብላችሁ ደግሞ አይናችሁ እንዳታወጡት። ከዛ የታችኛውንም እንቀባለን። we're gonna do the under ones too. Yeah, see how it's gonna go? Perfect. Next we're gonna go to our hair. ማበጠሪያ እንይዛለን፣ እናበጥራለን ቀስ። ከዛ እንደዚህ አድርገን አበጥረን ከጨረሰን በኋላ ደግሞ የውሃ ቦትላችንን እናነሳለን፣ ወይ ስፕሬውን እናነሳና ትንሽ ውሃ እንረጭበታለን ማለት ነው። we're gonna spray a little water on our hair. Yes, just like that. ከዛ በመቀጠልም ጄል እናመጣለን። yes, and then በጣታችን እንወስዳለን። ከዛም በኋላ እንቀባለን እንደዚህ አድርገን። ከዛ ፀጉራችንን እናስተኛበታለን፣ የፊተኛውን ፓርት ብቻ ማለት ነው። we're gonna slick our hair። በደንብ እናስተኛለን። ከዛም በኋላ በመቀጠል ሁለቱንም ከከፈልነው በኋላ ይኸው ሙሴ ከፈለው ነው የሚመስለው። እናስተካክለዋለን፣ እናበጥራለን። ከዛ ፀጉራችንን ወደኋላ ተመልከቱ። በደንብ እያበጠርን እንገኛለን። እሺ ከዛ አሁን ፖኒቴል እናስይዘዋለን። ፀጉራችንን በደንብ ወደኋላ እናስተኛውና ያያችሁን በደንብ። ከዛም በኋላ በፖኒቴል እናስረዋለን። ፀጉር እኮ ችግር ነው። በስመ አብ። እሺ ቀጥሉ። እናስይዛለን።
አለቀ። እሺ አሁን ጥርስ ብሩሽና ስፕሬ እናመጣለን፣ እንረጫዋለን። አያችሁ እነዚህ ልጆች ለፀጉር ጥርስ ብሩሽ ይጠቀማሉ፣ እኛ ጋር የለንም ጥርስ ብሩሽ። እሺ ከዛ ትንሽ ጄል እጃችን ላይ ከዛ ኤጃችን ላይ እናደርገዋለን፣ የፀጉራችን ጫፍ ላይ on the edges, and then we're gonna put our brushes together and then curve the edges በስትክክል አሳምረን እናስተካክለዋለን ማለት ነው። አያችሁ በቃ ትንሽ ጄል ታደርጉበታላችሁ፣ ፐርፌክት ሌይአውት ይሆናል ማለት ነው። ግንባርም ካላችሁ ይሸፍናል ይሄ ነገር፣ እድለኛ ናችሁ። ኤጃችንን አድርገን ከጨረሽን በኋላ ሻሻችንን እናመጣለን so that በደንብ እንዲይዝልን ማለት ነው ጄሉ። ከዛ ሻሽ እናስራለን። ከዛ በደንብ ጠበቅ አድርገን ማሰር አለብን፣ ትንሽ ኢትዮጵያዊነታችን እንዲታይ በደንብ ወጠር አድርገን ሻሻችንን እናስራለን። ከዛም በኋላ ጊዜ እንሰጠዋለን፣ መጠበቅ ማለት ነው። የሀፍቱ ወይና እስከዛ ምን እናደርጋለን? እንዘምራለን። Yadiko jikserano densiseka, yadiko jikserano densiseka, yadiko jikserano densiseka. What? Good no go. አሁን ምን እናደርጋለን? ሊፕ ግሎስ እንቀባለን ትንሽ የታችኛው መጀመሪያ፣ ከዛ ላይኛው ላይ እንደግመዋለን። ከዛ ይሄው እንቀላቅለዋለን በደንብ በቃ። አሁን this is our final look። በጣም አምራሉ አይደለ? thank you። ይሄው look at the sides. that's everything for today። እንዳትረሱ ደግሞ በዛ ላይም ሰልፊ መነሳት። give your pause, give your angles, that would be perfect. Thank you guys for watching this video. If you're new to my channel, don't forget to subscribe, give it a thumbs up, and comment below. Bye.